سلام تنايستلين يوري تمر تكتاتيوش اندامنا اللاتشو اندامنا سنبتاتشو يسرائي كدوس عملاك فاقعدو بيهون زاري يمن مارو يوري تمر تكفل بيس عمنتو يمن نببون يوري تمر تكفل يونال بيس عمنت يمن نببو يوري تمر تكفل فراشات برشت بلاليم يمجمرو يزفترت مساف عند بلن النجمرا لن مزنو لم يتوقعوا بلفو سامنت بسنوتكن هلونم عمستون يموسى يأورت تمرت بي سامنتو لهم ساهولت سامنتات يعلم كفافلن تمرن جرسنا المهنو بزيكن برغت اوريت با ايهود هج الناسرات مسرات با اوريت يلي كاونتوش هج الناسرات مسرات سيمخات ورا ويم اوريتن ي من نفسهم بثنا اوريتن بزيوكن يمن نجمر بثكن سلوانا يدستا كان نبر مهنو ولونجن بزي عمت بسن بتكن يسرائيل تلاتوش يوانوت ودى اسرائيل مدر بممتات بجو بسن بتكن بسرائيل جوش لاي الجبت عن قودات ادرسو اسالفان مهنو نا إهنن يدستان كانن دمو ود هزن كان كيروتا نا يزي هلو من نشاس من يون يميلون مابرن علماتهم قدي قرمان قداتشن لاتم هلو من أجر بغوري تست تصفو سلامي كيما هذا بمجمرا زفترات ويم برشت يميلون قال بمتكس ان جمرا المعنو ديلان برشت بارا الوهيم ايتا شامعي بيتا عرس المانجري زفترة مرافان قطر عند معنو يمالات برشت بارا الوهيم ايتا شامعي تعرس الوهيم يمي بارو شامعينا مدرن عند فترة هنا كذا مان فهذا جمرهم قدي يورد تمرت يوم جمرهم ولهم جن ليلة وانا تيجي جن ينن علم لم الفترة يوم لونه فقد هي بسمنتي من نبوة كفل بتعمل رجيم أوري كفلنا يمارس ذا فترة مرافع عند جمره كوتر عند جمرو اسك مئراف سدست كوتر زد اندرس يدرس عمادنا كتا سالجل سلال لفكت نا بازي اوريتوست ودوست غلطان سنمار يعلم فتاري لمن اندفتارو علامو من اندهونا إن للمن دفتره قل صنوا يتسافر نجار للمن بزيه بعد مشتو يورث كفلست ماذن إذا قل إيه يهولم يسأل جوتش متى يك يمي جبان يمي جمره نجار لمنو يعلم فتاري ينن علم لمن فتره يميلون ያቱም አንድ ነገር የተፈጠረ ነገር ስናይ ያን ነገር የፈጠረው አካል ይህን ነገር ከመፍጠር በፊት ይህ በአይን የሚታየው ነገር ለምን መፍጠር እንደፈለገና
እንዴት አርጎ እንደፈጠረው ከዚያም ለማን እንደፈጠረው ግልጽ ነው ማለት ነው ነገር ግን ይሄን የሚያውቀው እርሱ ወይም ያ አካል ወይም ያ እነዚያን ነገሮች ወይም ያን ነገር የፈጠረው አካል ብቻ ነው ማለት ነው ምክንያቱም አንድ ነገር ሲፈጠር ሶስት አይነት ሂደቶች አሉት አንደኛው ማሰብ ግዴታ ያስፈልጋል ያልታሰበ ነገር ሊፈጠር አይችልም ማለት ነው ወይም አላማም የለው ማለት ነው ለዚህም ነው በአይሁድ ግና ስርዓት መሰረት በሰረት በ አይሁድ በዓላት ቀንና በሰንበት ቀናት 39 የሥራ አይነቶች አሉ። እነዚህ የሥራ አይነቶች በሙሉ የተከለከሉት በሐሳብ በሰው አይምሮ ብቻ ታስበው ሊሰሩ ወይም ሊፈጠሩ የሚችሉትን ነገሮች ብቻ ነው ማለት ነው። ነገር ግን በሰው ልጆች ሐሳብ ታስበው መፈጠር የማይችሉትን ነገሮች ግን በሰንበት ቀንና በበዓላት ቀን ራሱ መስራት ይቻላል ማለት ነው። ስለዚህ እነዚህ 39 አይነት በሰው አእምሮ ታስቦ የሚሰሩትን ለይቶ ካወቀ በኋላ ከነዚህ ከ39ኙ የሥራ አይነቶች ውጪ ያሉትን መስራት ይችላል ወይም ይፈቀድለታል ማለት ነው። ምክንያቱም ከነዚህ ከ39ኙ የሥራ አይነቶች ውጪ ያሉት ሙሉ እንደ ሥራ ስለማይቆጠሩ ማለት ነው። ይህም ራሱ ሌላው ጥያቄ ነው። ሆኖም ግን እዚህ ላይ ምንድነው የሚለን ከታ ይህ ዓለም ለምን እና ለነማን እንደተፈጠረ እና የዓለም ፈጣሪ ይህን ዓለም እንዴት አድርጎ እንደፈጠረው የሚገልጽ ነገር የለም ማለት ነው። ይህም ራሱ ሌላ እንቆቅልሽ የሆነ ጥያቄ ነው። በእርግጥ ሁላችን እያንዳንዳችን የሰው ልጆች መጠየቅ ያለብን ነገር ይህን ነገር ነበር። ምክንያቱም ይህ ሁላችንም የሚመለከት ነገር ስለሆነ ማለት ነው። እንደሚታወቀው የዓለም ፈጣሪ ይህንን ዓለም ለስድስት ቀናት ያህል ከፈጠረው በኋላ በስድስተኛው ቀን አዳምና ሔዋን የሚባሉ ወንድና ሴቶችን እንደፈጠረ ይነግረናል ነው። እነዚህን ከፈጠረ በኋላ ለነዚህ የነዚህን መንገድ በመከተል እነዚህን ወንድና ሴት የሆኑትን ፍጥረታት ምን መብላት እንዳለባቸውና ምን ነገር አለመብላት እንዳለባቸው በዝርዝር ጽፎ ያሳየናል ማለት ነው። ሆኖም ግን አትብላ የተባለው አዳም የፈጣሪን ትእዛዝ በመብላት እንደተላለፈ ይነግረናል ማለት ነው። በዚህ አይነት መንገድ በመቀጠል እስከ ጥፋት ውሃ እንደደረሰ ይነግረናል ማለት ነው። በዚህ በጥፋት ውሃ የሰው ልጆች በሙሉ የሰሩት ነገር በሙሉ መንገዳቸው ጥሩ ስላልሆነ ከኖህ ሶስት ልጆችና ከሚስቶቻቸው ወይም በአጠቃላይ ከስምንት ሰዎች በስተቀር ሁሉም ፍጥረታት በጥፋት ውሃ አልቀዋል ማለት ነው።
እንግዲህ ይሄ ሁለተኛው አባታችን የሆነው የፈሎዶች ሁለተኛው አባት የሆነው ኖህ ሶስት ልጆች እንደነበሩት ነግረናል ማለት ነው። እንግዲህ አጠቃላይ በሙሉ የሰው ልጆች ፍጥረት በሙሉ ከኖህ ሁለተኛው አባታችን ጀምሮ የመጣ ነው ማለት ነው። ይህ ማለት እያንዳንዳችን የኖህ የልጅ ልጆች ነን ማለት ነው። ይህ ማለት የሶስቶቹ ልጆች ነን ማለት ነው። የያፌት የሸምና የኻም የሶስት ልጆች ከነዚያ ዘር የመጣን ማለት ነው። ሁላችን በዚህ ምድር ያለ ነው ሰዎች። ስለዚህ አዳም ኖህ ከጥፋት ውሃ ሲወጣ አንድ ህግ ተጨመረለት። ይህም ሰባተኛ ህግ መሆኑ ነው እንግዲህ። እና ያንን ህግ ደግሞ ኖህና ልጆቹ ከዚያም የልጅ ልጆቹ በሙሉ የሱ ዘሮቹ ለዘላለም እንዲጠብቁ ታዘው ነበር ማለት ነው። በዚህ ምክንያት የዓለም ፈጣሪ ሁለተኛ የጥፋትን ውሃ እንዳመጣ ራሱም በራሱ ለራሱ ቃል ኪዳን በመግባት ሁለተኛ የጥፋት ውሃ እንደማያመጣ ቃል ገብቷል ማለት ነው። ሁሉም ግን እነዚህ የኖህ የልጅ ልጆችና ከነሱ ጠቅላላ መሆኑ የዘር የወጡት መሆኑ እየተባዙ ሲሄዱ ይህንን የዓለም ፈጣሪን ያለውን ትእዛዝ በመቃወም ህጉንም እንደተወት ይነግርና ማለት ነው። ይህ ብቻ አይደለም፣ እንዲያውም የዓለም ፈጣሪን ይህንን ትእዛዝ የሚያዘውን እኛን ማዘዝ የለበትም፣ ስለዚህ እኛ በራሳችን ያለ ፈጣሪ መኖር እንችላለን በማለት እንዲያውም ይባስ ብለው ባቢሎን በምትባል ሀገር ማለት ዛሬ ኢራቅ በምትባለው ማለት ነው። በዚያ ላይ በአንድ ቦታ ላይ ሁሉም ተሰብስበው ከተማና ህንፃ እንደ መሰረቱ ይነግረን ማለት ነው። የህንፃውም ዋና ዓላማ ከሰማይ ወደ ሰማይ ወይም ፈጣሪ ወዳለበት ቦታ ብለው በሚያስቡት ፍልስፍና ወደዚያ ሄደው ትልቅ ፎቅ ሰርተው ያንን በዚያ ፎቅ አማካኝነት ከላይ ደው ፈጣሪን መፈንቅለ ፈጣሪ አድርገው እነሱ በፈጣሪ ቦታ ለመሆን አስበው ነበር ማለት ነው። ልክ ዛሬ የተለያዩ ሀገራት መንግስቶቻቸው በህዝቦቻቸው ላይ ጭቆና ወይም የአገዛዝ ስርዓት በትክክል መምራት አልቻሉም። ስለዚህ እነዚህ ሰዎች ከስልጣን መወገድ አለባቸው ብለው መፈንቅለ መንግስት ለማድረግ ጥረት እንደሚያደርጉት ሁሉ እነዚህም ሰዎች የዓለም ፈጣሪን ከስልጣኑ ለማስወገድ ብዙ ጥረት እንዳደረጉ ይነግረን ማለት ነው። እንግዲህ የሰው ልጅ የፈጠረውን አምላክ በዚህ አይነት መንገድ ይቃወማል ማለት ነው። በእርግጥ ይህ የዓለም ፈጣሪ የሰጠው ነፃ ምርጫ ስላለው የፈጣሪ ህግና ስርዓት የመቃወምም ያለመቃወምም ብቸኛ ነፃ ምርጫ አለው። ይህ የሰው ልጅ ወይም የአዳም ዘር የሆነ ሁሉ ነው ማለት ነው። ያ ውጤቱ መጨረሻ ላይ ጥሩ ነው አይደለም የሚለው እራሱ ነው የቻለ ሌላ ጥያቄ ነው። ሆኖም ግን በዚህ ጊዜ አብርሃም የሚባል ሰው እንደተፈጠረ ይነግረናል ማለት ነው። ይህ አብርሃም የሚባለው ደግሞ ከነዚህ ሰዎች ወይም እነዚህ ያንን ህንፃ ከሚሰሩት ሰዎች በሙሉ እጅግ በጣም ተቃራኒ የሆነ ሀሳብ ይዞ መጣ ማለት ነው። ይህ ማለት የለም፣ ለዚህ ዓለም ፈጣሪ አለው። ይህ ዓለም እንዲሁ ዝም ብሎ የተፈጠረ ነገር አይደለም። እስኪ ወደ ሰማይ ከፍለን ራሳችን እንየው። እነዚህን ከዋክብት፣ እነዚህን ፀሐይ፣ ጨረቃ የፈጠራቸው ማን ነው? ይህን ምድር ሁሉ እንደዚህ እያንቀሳቀሰ ኃይል እየሰጠው ያለ ማን ነው?
ይህ እንዲሁ ዝም ብሎ ለብቻው ሊፈጠር አይችልም የሚል ሐሳብ አነሳ። በዚህ ጊዜ አብርሃምን ሁሉም እንደተቃወሙት ይነግረናል ማለት ነው። መጨረሻ ላይ ግን እርሱንም ቢሆን ወደ ሰዓት ውስጥ እንደጨመሩትና በዚያ ሰዓቱም ውስጥም ያለ ፈጣሪ ራሱ ከዚያ እሳት እንዳወጣ ይነግረናል ማለት ነው። ይህ ማለት በታሪክ የሰው ልጅ ወደ እሳት ተጥሎ ሳይቃጠል ወይም ያ እሳት ሳይበላው የቀረው የመጀመሪያው ይህ አብርሃም እንደሆነ ይነግረናል ማለት ነው። ሆኖም ግን የአብርሃም ፍልስፍና በዚህ አንድ ፈጣሪ ብቻ አለ፣ ሌላ ፈጣሪ ሊኖር አይችልም፣ ይህ ብቻ አይደለም፣ ይህንን ዓለም ሁሉ የፈጠረው ይህ አንድ ፈጣሪ መሆን አለበት ብሎ በራሱ አይምሮ ራሱን በራሱ እና ያሉትን ነገሮች በሙሉ በመጠየቅ ወላጆችም ጠይቆ በመረዳት አንድ ፈጣሪ አለ፣ ከዚህ ውጭ ሌላ ሊኖር አይችልም ብሎ በመደምደሙ ምክንያት ሰዎችን በአንድ ፈጣሪ እንዲያምኑ ታላቅ ቅስቀሳ አድርግ ነበር ማለት ነው። ነገር ግን ሰዎች ወዲያውኑ ከተቀበሉት በኋላ ትንሽ ቆይተው በዚያ በአብርሃም ፍልስፍና ሊሄዱ አልቻሉ ማለት ነው። ስለዚህ ያው ብቸኛ አብርሃም እንደነበረ ይነግረናል ማለት ነው። በዚህ ጊዜ እንግዲህ ያለም ፈጣሪ ከዚህ ከባቢሎን ምድር ውጣና እኔ ወደማሳየህ ምድር ሂድ ያለ ማለት ነው። እንግዲህም አዳም ከገነት ከወጣ በኋላ ለመጀመሪያ ጊዜ ይህ ወደ ገነት ምድር ለማስገባት የመጀመሪያውን ጉዞ የጀመረው ይህ አብርሃም እንደሆነ ይነግረን ማለት ነው። እንደሚታወቀው በዚህ ዓለም ከገነት ውጭ የወጡ አራት ወንዞች አሉ። ከነዚህ ከአራቱ ወንዞች መካከል አንደኛው ወንዝ ፍራት ይባላል። የሚገኘውም በባቢሎን ቦታ ነው ማለት ነው። ስለዚህ እቺ ገነት የምትባለው በእስራኤል ሀገር ዙሪያ ስላለች አብርሃም ደግሞ የነበረው ከገነት ውጭ ነው ማለት ነው። ስለዚህ መልሶ ለማስገባት ኤረስ ቶባ መልካም ወደ መልካሚቱ ምድር እንዲሄድ እንዳዘ ነግረን ማለት ነው። ነገር ግን በዚያን ጊዜ ደግሞ ከነአን የሚባል ሰው ሰባት ልጆች ነበሩት። በጠቅላይ ወደ ብዙ ናቸው። እነዚያ ውስጥ ሰባቱ ወደ እስራኤል ምድር እንደመጡና ሀገሪቱንም በራሱ ስም ይችን የእስራኤል ምድርም በራሱ ስም እንደሰየማትና ከዚያ በኋላ የከናን ምድር ተብላ መጠራት እንደጀመረች ይሁ የኦሪት ትምህርት ይነግረናል ነው። አሁን ይህንን አብርሃምን ወደ እስራኤል ምድር ካመጣ በኋላ ለአብርሃም ቃል ኪዳን እንደአደረገለት ይነግረናል ነው። ይህ ማለት ይህችን ምድር ይህችን የከናን በምትባል የምትጠራውን ሀገር ለዘሮችህ ለዘላለም ዓለም ርስት አድርጌ ሰጣቸዋለሁ ማለት ነው። የሚሰጥባቸውም ዋና ምክንያት አለ። ይህንን መልስ የምናገኘው በዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ የዓለም ፈጣሪ የእስራኤል ምድር ለዘሮቹ እንደሚሰጠው ቃል ኪዳን የገባበትን እናለ ማለት ነው። በዚህ አይነት መንገድ ለይስሐቅም ለያዕቆብም ያንኑ የአብርሃምን ቃል ኪዳን እንደነገራቸው ይነግረን ማለት ነው። ከዚያ በኋላ እስራኤል ልጆች ወደ ግብፅ በመሄድ ለ210 ዓመታት ያህል ከቆዩ በኋላ ከዚያም የዓለም ፈጣሪ እንዳወጣቸውና የከናንን ምድር ለማውረስ ወደ እስራኤል ምድር እንደወሰዳቸው ይነግረን ማለት ነው። በዚያም በከናን ምድር የነበሩ ህዝቦች ነበሩ ማለት ነው። ያውም ሀያላን ህዝቦች የሚባሉ
ስለዚህ እነዚህን ሁሉ በሙሉ አስወግዳችሁ ይህችን ምድር ለናንተ ርስት አድርጉ ማለት በማለት ያለ ፈጣሪ ይህችን ምድር በኃይል በጉልበት በኢያሱ አማካይነት ምድሪቱን እንደያዙ ይነግረናል ማለት ነው። ይማላህ በዚያ ነበሩትን ህዝቦች በሙሉ አጥፍቶ ማለት ነው። ጀነሳይድ አድርጎ ማለት ነው። ዋናው ጥያቄ ለምንድነው እነዚያን በከናን ምድር የነበሩትን ህዝቦች አጥፍቶ እነዚህን አሁን አዲሶችን ወይም የእስራኤል ልጆች የሚባሉትን በማስገባት እነዚያን ህዝቦች አጥፍቶ ለነዚህ የሰጣቸው የሚለው ትልቁ ጥያቄ ነው። ምክንያቱም ሁሉም ያለም ህዝቦች ዛሬም ድረስ የሚሉት የእስራኤል ልጆች በዚህ ምድር የነበሩትን ህዝቦች መሬት በኃይል በጉልበት ወስደዋል። ስለዚህ ለነሱ አይገባቸውም ነው። ለምን ነው እነሱ የሌሎችን ሰዎች አጥፈው እነሱ የሚወስዱት የሚል ጥያቄ ያለም ህዝቦች ያቀርባሉ ማለት ነው። ይሄ ጥያቄ እስከ ዛሬም ድረስ አለ። ይህ ብቻ አይደለም፣ በዚህም ምክንያት ነው እንግዲህ እነዚህ ፍልስጤማውያን ይህንን የእስራኤል ምድር የኛ ነው ለእናንተ አይገባችሁም በማለት ዛሬ ሁሉ ያለው ችግር ወይም ያለው ጦርነት የእስራኤልና ጦርነት የሚያባረው አንዱ ትልቁ ምክንያት ይሄ ማለት ነው። ከዚህ ውጭ ከዚህ ደግሞ ጎን ለጎን ማወቅ ያለብን ነገር በእስልምና ህምን እምነት ወይም ሪዮት ዓለም ወይም ፍልስፍና መሐመድ የሚባለው የእስልምና መስራች ከጀመረ ጊዜ ጀምሮ ማንኛውም ሀገር እስራኤል ሀገር ብቻ አይደለም፣ ማንኛውም ሀገር በእስልምና ግዛት ውስጥ ሆና ለአንድም ቀን ይሁን ለሁለት ለሶስት ቀንም ይሁን ለአንድ ዓመት ለአስር ዓመትም ይሁን ለዚያም በላይ በእስላም ግዛት ውስጥ ከሆነች ያችን ቦታ ያችን ምድር ግዴታ ከሌሎቹ ሰዎች ማስለቀቅ አለብን የሚል ፍልስፍና አላቸው ማለት ነው። ይህም ራሱ የደም ዋጋ ተከፍሎም ቢሆን ያንን በእስልምና ቁጥጥር የነበረውን ቦታ የማስመለስ ግዴታ መኖሩን ይሁ የእስልምና እምነት ያስተምረን ማለት ነው። ስለዚህ ይህ ፍልስፍና ዛሬም ድረስ በዚህ አይነት ነገር ነው እንግዲህ የሚሰራው። ሆኖም ግን የእስራኤል ጥያቄ ደግሞ የእስራኤል ልጆች ደግሞ ጥያቄ ለእናንተ አይገባችሁም፣ እንኳን ለእናንተ ለእኛም ቢሆን አይገባም። ምክንያቱም ይህች ምድር በሙሉ የእኛም ሆነ የእናንተ አይደለችም። ይህች ምድር ወይም ሌላው ምድር የዓለም ህዝቦች ያሉበት ምድር በሙሉ የራሱ የዓለም ፈጣሪ ነው። ስለዚህ ፈጣሪ ለሚፈልገው ይሰጣል። ከሰጠን በኋላ ደግሞ ከዚያ ህዝብ ቀምቶ ለሌላ ሰው መስጠት የራሱ መብት ነው። ስለዚህ ቀደም ለከናን ምድር ሰጥቷቸው ነበር፣ አሁን ደግሞ ከነሱ ቀምቶ ለኛ ሰጠን የሚል መልስ ብቻ ነው ያለ ማለት ነው። ምክንያቱም የእስራኤል ምድር ቢሆንም የኛ ምድር አይደለችም ማለት ነው። ምክንያቱም እኛ ሰማይና ምድርን አልፈጠርናትም። ስለዚህ እኛ ያልፈጠርነውን ነገርና የኛ ያልሆነውን ነገር የኛ ነው ማለት አንችልም ማለት ነው። ይህ ብቻ አይደለም፣ በዚህ ምድር ዓለም በሙሉ በጦርነት ያለው ይህ ቦታ የኔ ነው ለኔ ይገባኛል፣ ይህ ክልል የኔ ነው የኔ ይገባኛል፣ የአባቶች ነው የአያቶች ነው የቅማንቶች ነው ወዘተ በማለት በፈጣሪ አምሳል የተፈጠረውን ሰው ያለምንህም ርኅራዬ ይገላል ማለት ነው። ከዚህ ላይ እያንዳንዱ የሰው ልጅ ማወቅ ያለበት ለአንድም ሰው ሀገር የለውም። በዚህ ምድር ብቸኛ ሀገር ያለን
እኛ የሰው ልጅ ብለን ማለት ነው። ይህ ማለት ራሱ ያለ ፈጣሪ የሰጠን ማለት ነው። ሲሰጠን ደግሞ እንዲሁ ዝም ብሎ አይደለም ማለት ነው። ውል አለው። ይህ ውል ደግሞ የሚገኘው በመዝሙረ ዳዊት ምዕራፍ 111 ቁጥር 6 ላይ ይነገር ማለት ነው። እንዲህ ይላል፣ ናታን ለረአብ ይስኮል ለውላም ብሪቶ ኮዋፍ ማሳብ ይግላሞ ላቴት ላይ ነኻላት ጎይም ይላል። ይህ ምድር ወይም ይህ ሰማይና ምድር ራሱ ያለ ፈጣሪ ውጤት ነው ማለት ነው። የዓለም ከዛሬ 5784 ዓመታት በፊት ይህ ምድር ወይም ሰማይና ምድር ወይም ከዋክብት ወይም ጨረቃ ወይም የተለያዩ ብርሃናቶች ወይም እቺ የምንኖርባት ምድር በሙሉ አልነበሩም ማለት ነው። ስለዚህ እነዚህ የፈጣሪ ውጤቶች ስለሆኑ ኮዋህ ማሳብ ይባላል ማለት ነው። የዓለም ፈጣሪ ውጤቶች ወይም የዓለም ፈጣሪ የሰራቸው ስራዎች በእነዚህ በአይን የምናያቸው ሰማይና ምድር እና በውስጡ ያሉት ፍጥረታት በሙሉ የዓለም ፈጣሪ ውጤቶች ናቸው ማለት ነው። ለዚህም ነው በዚህ በኦሪት ሕግና ስርዓት መሰረት ይህ ዘፍጥረት ላይ በመጀመር ዓለም እንዴት እንደተፈጠረና ይህ ሁሉ ታሪክ ሊጻፍ የቻለው የዓለም ፈጣሪ ይህ ሰማይና ምድር የፈጠረውን ለማሳየት ነው ማለት ነው። ይህ ባይሆን ኑሮማ የሕግ መጽሐፍ ብቻ ቢሆን ኑሮማ ዘፍጥረት ምዕራፍ አንድ ምዕራፍ 12 ላይ ጀምሮ ይጀምር ነበር ማለት ነው። ምክንያቱም አኸደሻ ዘ ይላከን ምክንያቱም ለእስራኤል ልጆች የታዘዝ ነው ትእዛዝ ከግብፅ ለመውጣት 2 ሳምንት ሲቀረን ብቻ ነው ማለት ነው። ከዚያን ጊዜ ጀምሮ እንግዲህ የኦሪት ሕግና ስርዓት አድርግና አታድርጉ የሚለው ትእዛዝ ለእስራኤል ልጆች የተሰጠ ማለት ነው። ስለዚህ የዓለም ፈጣሪ ይህንን ዓለም ለምን እንደፈጠረውና ዋና ዓላማው ምን እንደሆነ በዚህ መዝሙረ ዳዊት ተገልጾ ይነግረን ማለት ነው። ነገር ግን ይህንን ፈጣሪ ያለውን ዓለም ስንቀበል ደግሞ ራሱ ውል አለው። ይህን መጀመሪያ ሚስጥሩን በዚህ በመዝሙረ ዳዊት ምዕራፍ 111 ቁጥር 6 ላይ ከነገረን በኋላ ሌላ ላይ ደግሞ እምናያለን። ቆይ እንየውና ምን እንደሚል ማወቅ እንችላለን ማለት ነው። ምን አይነት ውል እንደገባን መዝሙር 100 ታ እንዲላ መዝሙር 105 ቁጥር 44 ላይ እንዲላል ባይቴላየም አርጾት ጎይም በአማል ለኡሚም ይራሹ። የዓለም ፈጣሪ የዓለም ሕዝቦች ሀገራት የነበረውን ሀገር የነበረውን ይህን እስራኤል ሀገር ማለት ነው ለእስራኤል ልጆች እንደሰጣቸው ይነግርና ማለት ነው። ከነሱ ቀምቶ ማለት ነው። ከከናናን ምድር ቀምቶ ከከናና ህዝብ ቀምቶ ለእስራኤል ልጆች እንደሰጣቸው ይነግረን ማለት ነው። ምክንያቱም እነሱ የዓለም ፈጣሪ ሕግና ስርዓት ስላልጠበቁ ይህን ካልጠበቃችሁ በዚህ ምድር መኖር የለባቸውም
بمعرف ما نو سلازين يادن مو يهنن مدر بزمت الجبتن عند كنان وان النا نجا يكنان عندما يلقط منجد بمكتر بالنسو ريوت على يمنها الكونة إسرائيل عقر عندما ننورنا لذي نقوله سلازي إنيا إنن يفت علينا ممرا بيتشا بمكبل بإسرائيل عقر سننور إنن يفت علينا ممرا ويم يوريث الناسرات بيتشا عندما نتأبك أول جبتنا معنا ينن كالا لغنغن لك كنانا وانا كسرى مدر اند تبارن تولو انيام تبارن اند منهج ينغرنا معنا رغدي اسقدمو تنغرنا معنا بنغرغن يولو ينن ككنان مدر ينبروتن ابارو لنيا يسطن بابور يشمرو حقال بتراتا ينصورو هللويا هلال معنا ይህ ማለት ይህንን የወሪትን ህግና ስርዓት ሲጠብቁ ብቻ እና ይህንን የፈጣሪ ያዘውን ትእዛዝ በሙሉ እና በኦሪት ህግና ስርዓት ሲሄዱ ብቻ ይህችን ምድር እሰጣቸዋለሁ ይላል ማለት ነው። ይህንን ካልጠበቁ ግን ሌላ ጠላት አመጣባቸዋለሁ ማለት ነው። فراشات بهو قطعه ويم زاليوان مرافع سدس لأي تتفو سلامي كي مالنا نقولين نجي هلو چگروچ يمتوبن نجي تلاتو چاچن بتلاي يبوتا يمتوبن إنيا بأوري تقنا سرات بالما داچن بچانو ليلة مكنيات فاسمو يلا مالنا لذي نجي تلاتو چاچن بفتاري تلكو يمتونا چو مالنا راسو باللفو بذي سامن تراسو ايه نگر يتفتو راسو دمي تاوكو زاري اسرائيل آق اسرائيل يمتبالو حقر جبتام حيالاننا بزو تبابي اللبات تالات انقوان بذي هل منگر يدفراتال تولو يمات تقمتنا چمازنو بذي باللفو سامن تكن النزيا يسللا بالامي واجننا يتور ኃይሉ ጭምር በማውቀበትና መከላከል በማይችልበት ደረጃ በመدرس ይሁሉ ህዝብ ሲወረር ወይም ሁሉ ሲገደል ከተማው ገብተው ብዙ ጉዳት ሲደርሱ ይህ የፈጣሪ እጅ መሆኑን ያሳያል። ምክንያቱም በዚህ በር አዲስ ራሱ በተሰራው ራሱ የጋዛ ቦርድ ራሱ እንኳን ይሄንን ያህል ሰው ገውቶ ጉዳት ያደረሰክርና ወፍ እንኳን ያንን በር ከነካችሁ ያ በር የተላየ ደወል ስለሚያሰማ ተሎ በመدرس ችግሩን መፍታት ይችላል ነበር ማለት ነው። ነገር ግን ያለ ፈጣሪ ይሄን ሁሉ ከነሱ እንደሰወረውና እነዚህ ሰዎች እንዲገዋ አድርጓል ማለት ነው። ስለዚህ ይሄ ሁሉ የሆነው በፈጣሪ ዘንድ ነማን ለዚህኛ ያለም ፈጣሪ ሊያሳየን የፈለገው ወይም ሊመክረን የመጣው ሌላ ከዚህም የባሰ እጅ በጣም ብዙ የሆነ ነገር ለማምጣትን ስለፈለገና እኛም ከዚህ ሰተታችን እንድንማርና በፈጣሪ ህግና ስርዓት እንድንሄድ ሊያስተምረን መሆኑን ይነግረናል ነው። እንግዲህ ልብ ያለው ልብ ይበል ልብ ያላለ ደግሞ በኃይል ልብ እንዳገኝ ይሆነ ማለት ነው። እንደሚታወቀው ለእስራኤል ልጆች ከግብጽ ቀን ከግብጽ ምድር ከወጡ ጀምሮ እስከ ሰለሞን ቤተ መቅደስ መፍረስ ድረስ 1,200,000 ነቢያቶች ነበሩ ማለት ነው። እነዚህ ነቢያቶች ደግሞ የነዚህ ነቢያቶች ዋና ዓላማ ደግሞ የእስራኤል ልጆች በኦሪት ህግና ስርዓት ስላልሄዱ እነሱን ለመመለስ ለመምከር ከፈጣሪ የተላኩናቸው ማለት ነው። ነገር ግን ህዝቡ እነዚያን በተለያየ ጊዜ ማለት የነበሩትን ስላልሰማ ቤተ መቅደሱ እንደፈረሰና ለስደት እንደተማረከ ነገር ማለት ነው።
እንዲሁም በዛ በስደት ሀገር በባይሎ ምድር ማለት ነው ሃማን የሚባል አንድ ሰው ሁሉንም ይሁዳን አጠፋለሁ ብሎ በሚነሳበት ጊዜ ሁሉም የእስራኤሎች ንስሐ እንደገቡና ያንን ራሱ ሊመጣባቸው የነበረው መቅሰፍት እንደመለሱትና እንደውም በጠላቶቻቸው ላይ ታላቅ ውድመት እንዳደረሱና ያን ያቀደባቸውን ሰው ጨምሮ እንደገደሉት ነገር ማለት ነው። ይህም ማለት ምንድነው? እነዚያ 1,200,000 ነቢያቶች ያልመለሷቸውን አንድ አማሌቃዊ ሰው እነዚያን የሰረጆች በሙሉ በንሳ እንደመለሳቸው ነገር ማለት ነው። ይህም ማለት እኛ በፍቅር ወደ ፈጣሪ በመመለስ ፈንታ በመከራና በስቃይ እንድንመለስ ራሳችን ለመጥፎ ለስቃይ ነገር አዘጋጅተን እንገኛለን ማለት ነው። ስለዚህ ይህን የሚያደርግ ደግሞ ትዕቢታችን፣ ኩራታችን፣ የተለያዩ ነገሮች በእኛ ላይ በመሆን ከፈጣሪ ይልቅ እኛ ራሳችን የሰራነው ነገር ያድነናል ብለን በመመከታችን ማለት ነው። ስለዚህ እኛ የሰራናቸው ነገሮች በሙሉ ይስታድሩት ወይም ሙከራዎች ናቸው እንጂ ሙሉ በሙሉ ያድነናል ማለት አንችልም ማለት ነው። ስለዚህ እያንዳንዱ የእስራኤሎች የሆኑ በሙሉ ወደ ኦሪት ሕግና ስርዓት በመመለስ የፈጣሪ ሕግና ስርዓት መጠበቅ ይኖርብናል ማለት ነው። ሰንበትን መጠበቅ፣ የተለያዩ ሕጎች አሉ፣ እነዚያ መማር፣ ወደ ፈጣሪ ሕግና ስርዓት በመመለስ ይህንን የዓለም ፈጣሪ የሰደደብንን ቅጣት ወይም ምልክት ወይም ምክር ወደ ልባችን በማስገባት ወደ ኦሪት ሕግና ስርዓት መመለስ አለብን ማለት ነው። እንግዲህ ይህም ራሱ ግልጽ የሆነ ነው ለሁሉም ሰው። ምክንያቱም ይህን ያህል ትልቅ ሀገር ባለችበት አንድ የአሸባሪ ቡድን የሆነ እስራኤል ምድር ገብቶ ያን ሁሉ ጥፋት ሲያጠፋ ማንም ሰው ሳያውቅ ከሆነ ይህ የፈጣሪ መልእክት በቀጥታ እንድንረዳው ግልጽ የሆነ መልእክት ነው ማለት ነው። እንግዲህ ልብ ያለው ልብ ይበል፣ ምርጫውም የእያንዳንዱ ሰው ነው ማለት ነው። ምክንያቱም ኦሪትን በሚጠብቁ እና ሰንበትን በሚጠብቁት ቦታዎች ላይ እነዚህ ፍልስጤሞች ወይም እነዚህ ሐማስ የሚባሉት ጉዳት እንዳላደረሱ ይነግረን ማለት ነው። ታዲያ ይሄን ማን ነው የሚመራቸው? ራሱ ፈጣሪ ካልሆነ ማለት ነው። ስለዚህ ከዚህ ሁሉ መቅሰፍት የእስራኤል ቅዱስ አምላክ ይጠብቀን። ወደ ንስሐ ለመመለስና የኦሪት ሕግና ስርዓት ለመጠበቅ እርሱ ይርዳን በማለት የዛሬውን የኦሪት ሳምንቱን ክፍል ትምህርት በዚሁ እናጠቃለን ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርት ላይ እስከምንገናኝ ጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።